ተናስተልኝ ወደ ጂኤምኤም ተመልካቾቻችን ዛሬም ከዛው ከወንድም ሰለሞን ኃይሉ የመንፈሳዊ ስጦታ አጠቃቀም አሁናዊ ገጽታ በኢትዮጵያ ከሚለው መጽሐፍ የጀመርነውን ሳምንታዊ ውይይት እንቀጥላለን። ለዛሬ የምናነሳው ርዕስ ችግሮችን መስለው ከቀጠሉ የመንግስት አልቃ ገብነት ሊጋበዝም ይችላል ጥናቱም ይሄን ስለሚል ማለት ነው። ነገር ግን ከመጽሐፍ ቅዱስ ጋራ በምን ያህል መጠን ይታረቃል? ይሄንን እንዴት ነው ተመለሰልኝ ሰለሞን? ለምሳሌ ወደ አዛ ፍርድ ቤት ከመትሄዱ ይልቅ በቤተክርስቲያናችሁ ሽማግሌ ለምን እሚል ቃል አለ? አዎ ይሄ ቃል አለ። ከዚህ ቃል ያለፈ ችግር ሆኖ ነው አሁን መንግስታዊ ጣልቃ ገብነት የሚያስፈልገው? ምክንያቱም መጽሐፍ ቅዱስ እዚህ ጋር መጽሐፉ ጥናት ላይ ምን ይላል? የሚዲያ አካላት ሚና ምና ወዘተርፈ ከዘረዘረ በኋላ የመንግስት ሚና ምን መሆን አለበት ይልና ጥናት ላይ የብሮድካስት ሚዲያው መፍሳይ ቴሌቪዥኖች ለአገሪቱ ህዝብ የሚታይ ስለሆነ መንግስት በአገሪቱ ላይ ላለ ህዝብ ሁሉ ኃላፊነት አለበት እንደ መንግስት ማለት ኃላፊነት አለበት። ሆ አሁን ግን ወንጀሉ በበዛ መጠን ነው አይደል ይሄ ግብዣም ይመጣው? ወንጀሉ በዚህ መልኩ ይሄንኑ መስሎ ከቀጠለ የወንጀል ይዘት ያላቸው ነገሮች በመንፈሳዊ ስጦታ ለመምድ ሰበብ ሲከሰቱ መንግስት አልቃ መግባት አለበት። ህዝቡ ላይ በመንፈሳዊ ስጦታ ለመምድ ሰበብ አስገድዶ መድፈር፣ ንብረት መቀማት፣ እገታ፣ ዛቻና ማስፈራራት፣ አካላዊ ጥቃት ወዘተ ሲደርስ መንግስት ወንጀለኛን ወንጀለኛ ብሎ ህግ ማስከበር ይኖርበታል። ይህ ቁጥር 1 ነው 2 3 ምናምን ያለ ይቀጥላል። ይሄኛው አባባል በዚህ የመንፈሳዊ ስጦታ አጠቃቀም አሁን አገጽታ በኢትዮጵያ ውስጥ ይሄ አባባል አለ ጠንከር ያለ አባባል ነው። ከእንደ አንድ መንግስት ሐላፊ ወይም ደግሞ እንደ አንድ የመንግስት ተቋም ይሄን ነገር በዚህ መልክ አቋም ቢወስድ ልክ ነው። ከቤተክርስቲያን መርህ አኳያ ግን እዛ ሁለት አንደኛ ቆሮንቶስ ላይ ነው የተጻፈው። አንደኛ ቆሮንቶስ ላይ አለ እንደዚህ የሚል አንደኛ ቆሮንቶስ 6 5 እስከ 6 እስከ 7 ድረስ ወደ ዓለም አትሄዱ ችግራችሁን እዚሁ ጨርሱ ይላል። ይሄ ጨዋ መንፈሳዊ መርህ ነው። ከዚህ መርህ ሲያፈነግጥ ነው ወደዚህ የሚከደው። ይሄ መርህ አልሰራ ሲል እሺ፣ ይሄኛው በምን አይነት አታያይ ነው? በመንግስታዊ አቋም አታያይ ነው የተጻፈው ወይስ በመንፈሳዊ? በመንግስታዊ አቋም አይደለም። ይሄን በሁለት መልኩ ብናየው ደስ ይለኛል። አንደኛ ከመጽሐፍ ቅዱስ እይታ አንጻር ብናየው፣ ሁለተኛ ደግሞ ከህገ መንግስት እይታ አንጻር ብናየው ደስ ይለኛል። ከመጽሐፍ ቅዱስ እይታ አንጻር እውነት ነው ቤተክርስቲያን ውስጥ በወንድማማች መካከል በወንድምና በእህት መካከል በእህትማማች መካከል ችግሮች ይፈጠራሉ። የሚከሰቱ አለመግባባቶች፣ የሚበላሹ ነገሮች ይኖራሉ። እነዚህ ጉዳዮች በተቻለ መጠን በቤተክርስቲያን ውስጥ ቢያልቁ እዛው በርስ በርስ መነጋገርና መግባባት እንደ እግዚአብሔር ቃል ይቅር ተባብለው ቢፈታ ችግርም ሲኖር በነሱ መካከል ካልተፈታ ሶስተኛ ወገንም ገብቶ የቤተክርስቲያን መሪዎችም ገብተው እንደ እግዚአብሔር ቃል ገስጸው አስተምረው መፍታት ቢቻል መልካም ነው። እሱ በእነዚህ ሁኔታዎች ሁሉ ነገር ተፈቶ ቤተክርስቲያን አይደለም ለራሷ ምእመን ለሀገር መፍትሄ ሆና ማየት በጣም ደስ የሚለን ጉዳይ ነው። መንግስትን እንኳን ማማከር፣ መንግስትን እንኳን አቅጣጫ ማሳየት ያለባት ቤተክርስቲያን ነች። እንደዚያ ነን ወይ ነው መሰረታዊ። ምክንያቱም አሁን ስለ ችግር ነው እያወራን ያለ ነው። ይሄ መጽሐፍም እንዲጻፍ ምክንያት ምርምር እንዲደረግ ምክንያት የሆነው ችግር ነው። አሁን ከችግር አንጻር ነው የምናወራው። እውነቱ እሱ ነው። በወንድማማች መካከል እዛው ቢያልቅ እንደ እግዚአብሔር ቃል፣ በእህትማማቾች መካከል በወንድምና በእህት መካከል እዛው ማለቅ ቢችል፣ ከዛ ካለፈ የቤተክርስቲያን መሪዎች ቢጨርሱት ወደ የእግዚአብሔርን ስም ወደሚያስነቅፍ ዓለማዊ ተቋማት ባይሄድ እሱ መልካም ነው። እሱ እንደ እግዚአብሔር ቃል ያለው ነው እኮ። እሱማ ቢተገበር እሱ ብቻ ቢሆንማ ያለው አያስፈልግም። ይሄ መጽሐፉ በሌላ መልኩ በተጻፈ ይሄ ባላስፈልግም፣ አሁን ያለው ግን ከዛ ያለፈ ነው። ስለዚህ እንደ እግዚአብሔር ቃል ያልተፈቱ ጉዳዮች ደግሞ የበለጠ እየተበላሹ የበለጠ የሰው ህይወትን እያበላሹ የበለጠ ነፍስ እየቀጠፉ የበለጠ እያሉ ከሚሄዱ በህግ ደግሞ ኃላፊነት ተሰጥቶ ደግሞ ተቋም አለ፣ መንግስታዊ ተቋም አለ። ህገ መንግስቱ ላይ ምንድነው የሚለው? የመንግስት
በሃይማኖት ጉዳይ ሃይማኖት በመንግስት ጉዳይ ጣልቃ እንደማይገቡ ይናገራል። አሁን እዚህ ጋር ጣልቃ መግባት አለበት የሚለውን አገላለጽን ጀስቲፋይ ለምን እንደምንድነው ለማብራራት ነው የማነሳው። መንግስት በሃይማኖት ጉዳይ ጣልቃ የማይገባው አስተምህሮ ላይ ነው። አስተምህሮ ላይ ጣልቃ ይገባ እንዲያስተምሩ እንዲያድርጉ ፕሮግራማቸውን በዚህ ያውጡ በዚህ ያስገቡ እንዲምሩ ሚል ነገር ውስጥ መንግስት አይገባ። ሃይማኖታዊ አስተምህሮ ውስጥ አይገባ። የሃይማኖት ተቋሙን በፈለገው መስመር የማስኬድ ህገ መንግስታዊ መብት የለው መንግስት። ነገር ግን እነዚህ ሃይማኖታዊ ተቋማት ውስጥ ያሉ ሰዎች ዜጎች ናቸው። ዜጎች ስለሆኑ መንግስት በእነሱ ጉዳይ መለከቷል። በአንድ ዜጋ ጉዳይ መንግስት ኃላፊነት አለበት። ዜጋው መንግስትን ሲመሰርት መንግስትን ሲያቋቁም ደህንነቴን ይጠብቃል፣ ሰላሜን ያረጋግጣል፣ እኔን በትክክለኛው በተስማማውበት ህገ መንግስታዊ ስርዓት ይመራኛል ብሎ ነው ዜጋው መንግስትን የሚመሰርተው። መንግስትም ሲመረሰረት ያንን ህገ መንግስታዊ ኃላፊነት ለመወጣት ነው የሚመሰርተው። ቃል ኪዳን ገብቶ ቃለ መሐላ አድርጎ መንግስት ኃላፊነት የሚወስደው በህገ መንግስት የተቀመጡትን ኃላፊነቶች ለመተግበር። ስለዚህ እንደ ተቋም መፈታት ያለባቸው ነገሮች ይፈቱና ከተቋም አቅም በላይ የሆነ ከሰባዊ መብት ጋር የሚገናኝ ሰባዊ መብት በሃይማኖት ተቋም አይሸፈን ሰባዊ መብት። ስለዚህ ከሰባዊ መብት ጋር የተያያዙ ጉዳዮች ወንጀል በሃይማኖት አይሸፈንም። ከወንጀል ጋር የተገናኙ ነገሮች ላይ መንግስት ኃላፊነት አለበት። መንግስት እዛ ያለው እነዚህን ነገሮች ለማስተካከል የመንግስት አንዱ ትልቁ ድርሻ ወንጀልን መከላከል፣ ተፈጽሞም ሲገኝ ማረም፣ የዜጎቹን ሰባዊ መብት ማስከበር ነው የመንግስት ድርሻ። ስለዚህ በሃይማኖት ተቋም ሽፋን በመንፈሳዊ ስጦታ ስም ሽፋን የሚሰሩ ወንጀሎች ሲኖሩ የሚሰሩ የሰባዊ መብት ጥሰቶች ሲኖሩ መንግስት ኃላፊነት አለበት። ስለዚህ ጣልቃ መግባት አለበት የሚባለው ከዚህ አንፃር። ስለዚህ በሃይማኖት ሽፋን በመናምን ሽፋን እነዚህ ወንጀሎች መስፋት የለባቸው። እነዚህ ወንጀሎች ሽፋን ወይ ደግሞ መደበቅ የለባቸው መደበቅ የለባቸው። አሁን እንዲህ አይነት ይይታል በመፍራትም በእግዚአብሔር ስም የሚነገሩ ስለሆኑ በጸጋሱታ ስም የሚመጡ ወንጀሎች ስለሆኑ ብዙዎቹ አሁን የምናያቸው ወንጀሎች ምእመኑም ይፈራል። አዎ መብቱን ለማስከበር ይፈራል። የተፈጸመበትን ወንጀል ወደ ህግ ለማቅረብም ይፈራል። ከዚህ ተነሳ በመንፈስ ቅዱስ ስም በእግዚአብሔር ስም የሚሰሩ በርካታ ደፋር ልበል ወንጀለኞች በስተዋል። ቀደም ከመጻፉ እንዴ ብዙ እኮ ያስገድዶ መድፈር እንትኖችን ክሶችን እኮ ሰምተናል አገልጋይ በመንላቸው ሰዎች ዙሪያ በትንቢትና በመናምን ተሸፍኖ እኮ ብዙ ንብረት እኮ ይጠቀማ ምእመን አለ እኮ። አልፎ አልፎ ደግሞ ምን ሰማቸው ዛቻዎች፣ ድብደባዎች፣ እገታዎች ምናምን ነገሮች እኮ ይሰማሉ። እና እነዚህ ወንጀሎች ናቸው። በቃ ምንም ሽፋን የምንሰጥላቸው አይደሉም። እግዚአብሔር ስላለ ነው የሚባል አይደለም። እግዚአብሔር በል ብሎኝ አሳይቶኝ የሚባሉ ነገሮች አይደሉም እነዚህ። እነዚህ ወንጀሎች ናቸው። ስለዚህ እነዚህ ወንጀሎች መንግስት በሚመራው ሀገር ዜጎቹ ላይ ሲፈጸም ጣልቃ መግባት የለብህም የሚባል አሰራርም ሃይማኖታዊ አሰራርም ህገ መንግስታዊ አሰራርም የለም። መጽሐፍ ቅዱሳዊ አሰራርም የለም። ወይ ደግሞ መጽሐፍ ቅዱሳዊ አስተምሮም የለም። ሰው የገደለን መንግስት አይጠይቅ የሚል የመጽሐፍ ቅዱስ አስተምሮ አይኖርም። እዚህ ላይ እኔ የሚገባኝ አንድ የተሰመረ መርህ እንዳለ ነው። መንፈሳዊ መርህ አለ፣ የመንግስታዊ መርህ አለ። ስለዚህ አንዱ የሌላውን መርህ ጥሶ ገባ የራሱ መርህ ትቶ ማለት ይቻላል። እና ስለዚህ የመንፈሳዊ መርህን ትቶ እዚህ መንግስታዊ መርህ ውስጥ መንግስት የራሱን ደንብ የሚያስከብርበት ክልሎች አሉ።
እዛውስ ገባ ማለት ይቻላል የዘመኑ ችግር? ምክንያቱም መንግስት ራሱን የራሱን ሐላፊነት ለመወጣት እርምጃ ከወሰደ መጥቶ አይደለም የወሰደው እንደም እንደዚህ አስተማርክ ምናምን ብሎ አይደለም ሰገደልክ ዘረፍክ ምናምን ብሎ ነው። ስለዚህ አሁን አሁናዊ መንፈሳዊ እንቅስቃሴዎች ብልሽታቸው እስከዚህ ድረስ መርህን ተላልፎ ሌላ መርህ እስከ መግባት ድረስ ተደርሷል ብለ ታምናለህ? አንድ እሱ ነው። ሁለተኛ ነገር እስካሁንስ ማድረግ አለበት ይላል ጥራቱ ማድረግ አለበት ይላል አለበት ወደፊት ነው ወይስ አሁን እየሆነ ነው ወይስ አስቀድም ህግ ተዘጋጅቷል ይሄን የሚቆጣጠር? ከመንግስት አቅም በላይ አይሆኑ ለመንግስት አደገኛ አይሆኑ። ነገር ግን ምንድነው ወንጀሉ የተሰራበት ግለሰብ ስለ ወንጀሉ ማመልከትና ለመንግስት ማቅረብ አለበት በግልጽ ማስረጃና መረጃ ማቅረብ አለበት። ያ ባልቀረበበት ተጨባጭ ነገር ባልያዘበት ወይም ደግሞ ቅሬታ ባልቀረበበት መንግስት እርምጃ ለመውሰድም ይቸገራል። ምክንያቱም በኋላ የህብረተሰቡም ግንዛቤ ያለ ጣልቃ ገባህብኝ የሚል አይነት አትረጓጉምም ሊመጣ ይችላል በተዛባ መልኩ ማለት ነው። ስለዚህ ይሄ ነገር መጥራት አለበት እንጂ ከመንግስት አቅም በላይ የሚሆን ነገር እንደው ዝም ብለን እንደለፈው ወንድም ሰለሞን በጣም ደቀረ መቼም በጣም ብዙ ነገር ነው ያነሳው። ብዙ የሚያነጋግሩ ነገሮች አሉ ያሉት የህግ እንትኖች እንደገና የሰዎች አቅም መደረጀት ብር በኩንታል ነው የሚያቀርቡልህ እኮ ካስፈለገ ህጉን ለማጣመም ምን አለ በጣም ከባድ ነው። ነገር ግን በጥናቱ ላይ ምን ይሻላል የሚለው እንደ አንድ መንፈሳዊ ሰው በአሁኑ ጊዜ እየተስተዋለ ያለውን ይሄ ገጽ 145 ላይ ምዕራፍ 5 ምክረ ሐሳብና መደምደሚያ እንደ ወደፊት ያስማሙናል ብዬ የማስበው በአሁኑ ጊዜ እየተስተዋለ ያለውን መንፈሳዊ ጾታ አጠቃቀም ብልሽቶችን ለመቀነስ ምእመናን ድርሻቸውን መወጣት አለባቸው የሚለው ነው። በዚህ መሰረት ምእመናን በአገልግሎት ላይ ለሚሰራው መንፈሳዊ ጾታ አክብሮት ተገቢ ሆኖ አገልግሎቶቹን ግን በመጽሐፍ ቅዱስ እውነት እየመረመሩ የሚቀበሉበትን መረዳት ሊያዳብሩ ይገባል። መሰረታዊ እኔ ከሁሉም የሚበልጥ መፍትሄ የሚመስለኝ ምእመናን መዳን በግል ነው የሚባለውም እኮ ነው። በረንዘክተ ብቻ አንተን በርከከ መተገናኛው አምላክ ነው ነገሮችን ሁሉ መታነጥርበት እንደወፊት ቃል ተሰጥቷል። ወደዚህ ቃል እንዴት ይምጡ? ጥናት ላይ እናቀርባለን። ወዴት ይምጡ? በማን አማካኝነት? በርግጥ አሁን ለተባለ ያው ተቋማቱ ቤተክርስቲያን ናቸው። ቤተክርስቲያን ይሄን መልክ ከያዘች በብዛት ተቋማ ቤተክርስቲያናት እንደሚቆጣጠሩ ተቋማትም በዚህ መጠን ያላቸው ተጽዕኖ እስከዚህም ከሆነ ይሄ ምእመን ኃላፊነት አለበት። እንዴት ኃላፊነቱን ይወጣ? እስቲ ምን ጨላንጨላለች? አንዱ የእግዚአብሔርን ቃል መረዳት ነው ማጥናት ነው። ያንዳንዱ ምእመን ኃላፊነት አለበት። የእግዚአብሔር ቃል የተሰጠው ለሁሉም ነው። እግዚአብሔር ለይቶ እንኩ እናንተ ለህዝቡ ተርጉሙ ብሎ ለይቶ ያስቀመጣቸው ግለሰቦች ይሉ ለሁሉም ግልጽ በሆነ መልኩ የተቀመጠ ነው የእግዚአብሔር ቃል። ከምንም በላይ ደግሞ የዛሬ 2 ሳምንት እንዳነሳሁት መንፈስ ቅዱስ እንዲያስተምረን ተሰጥቶናል እንዲገልጥልን ተሰጥቶናል። በጣም ብዙ ምስክርነቶችንም እኮ በህይወት ዘመናችን ሰምተናል። ማንበብና መጻፍ ሳይችሉ የእግዚአብሔርን ቃል እኮ የሚያስተምሩ ሰዎች ነበሩ። መንፈስ ቅዱስ እየገለጠላቸው ትምህርት ቤት ሳይገቡ እያነበቡ የሚያስተምሩ ሰዎችን እኮ የህይወት ምስክርነት ሰምተናል። ስለዚህ መንፈስ ቅዱስ ራሱ ያስተምራል። አንድ ሁለተኛ ነገር ደግሞ ጤናማ የሆነ ትምህርት የሚሰጥባቸው ቤተ እምነቶች አሉ። እነሱ ጋር እየሄዱ መማር አንዱ መፍትሄ ነው። ጤናማ የሆኑ የስነ መለኮት ትምህርት ደግሞ ስልጠና ደግሞ የሚሰጡ አሉ። እነዛ ጋር አቅሙ ያላቸው የትምህርት ዝግጅቱ ያላቸው ቢማሩ ብዙ ነገር ያተርፉበታል። ስለዚህ በርካታ ምንማርባቸው አማራጮች አሉ። አሁን ችግሩ ቁጭ ብሎ ጊዜ ሰጥቶ ለማጥናትም ለመማርም የተዘጋጀው ምን ያለው ነው። ሁሉ ነገር እኮ ያቋራጭ ሆነ አይደለም። መንፈሳዊ ነገር ሲዝም ብለን እንኳን በእለት እለት ውሏችን አሁን ምንድነው በከተማችን ስናየው ምንድነው ይሄ ፋስት ፉድ ቤቶች ናቸው እኮ የበዙት ካፌዎች። ፋስት ፉድ በቃ ፈጣን ቶሎ ሰው ፈጥኖ የሚደርስ ነገር አዞ በልቶ መሄድ ነው። ትዕግስት የለውም። መብራት አሽከርካሪዎች ለ2 ደቂቃ እና ለምናምን እኮ ትዕግስት የለውም አብዛኛው
ግራ ቀኝ አይቶ ትራፊክ ከሌለ ጥሶ መሄድ እና ይሄው የሩጫ የፍጥነት ምናምን ነው ያለንበት ዓለምና ቤተክርስቲያን ውስጥ ገብቷል ቶሎ እዛ ገባ ብሎ ድምጽ ከሰማ ገባ ብሎ ትንቢቱን ምንንም ወስዶ መሄድ እንጂ ቁጭ ብሎ ሰከን ብሎ የመማር የማወቅ ይሄ ነገር እውነት እንዴ ሐዋርያው ጳውሎስ እኮ ወደ ሲሩንን ደጋ ሲሩ የቃሉ እንደዚህ ይሆነን ብለውቆ ይመረምሩ ነበር በኋላ እዛ ይበሪያ ሰዎች ማለት ይሄ በሪያ ሰዎች ይመረምሩ ነበር ይላል ስለዚህ በደንብ ይሄ ያለ መመርመር ደግሞ ምንድነው ቃሉን ማወቅ ያስፈልጋል አንድ ሰው ሲሰብክ ሲያስተምር ሲናገር ኦኬ እስቲ ከእግዚአብሔር ቃል አንጻር ዛሬ ተማርኩት ትክክል ነው ወይ ብሎ ገብቶ ቤት የሚመረምር መጽሐፍ ቅዱስን የሚያጠና ስንት ሰው ነው በእኛ ዘመን? እንዴነ ስብከት ሰምቻለሁ እንደዚህ አይነት ትምህርት ተምሬያለሁ እስቲ ቃሉ ይላል ወይ? የጠቀሳቸው ጥቅሶች እነዚህ እነዚህ ናቸው እነዚህ ጥቅሶች በትክክል ይሄን ነው ወይ የሚያወሩት ብሎ የሚመረምር ስንት ምእመን ነው? ስለዚህ ለእግዚአብሔር ቃል ያለን ቦታ መለወጥ አለበት መለወጥ አለበት ጊዜ መውሰድ ያስፈልጋል ጊዜ መውሰድ ማጥናት ለዕውቀት ቦታ መስጠት አለበት አሁን ትልቁ ብልሽት ሰይጣን ከሚሰራው ስራ እንደው በበለጠ ለልችላል ነው ከጥናት ያንጻር ትልቁን ብልሽት ያመጣው የዕውቀት ማለት ነው ዕውቀት ስለ ይሄ የዲግሪ የማስተርስ የፒኤችዲ የምናምን ዓለማዊ ዕውቀት አይደለም የመጽሐፍ ቅዱስ ዕውቀት ማነስ ነው መሰረታዊ ችግራችን የሚል ነው ይችላል ምጣኔ ስለዚህ መመኑ ማጥናት አለበት መማር አለበት ትክክለኛ የእግዚአብሔር ትምህርት የሚሰጥባቸው እድሎችን ተጠቅሞ መማር አለበት ነው የሚገርም ነው በጣም የሚገርም እግዚአብሔር ይባርከ በጣም ድንቅ ነገር ነው ምክንያቱም ዘመኑን መመርመር እና ደግሞ ዘመኑን ስንመረምር ያገኘነው እውነት ነው ይሄ ዘመኑ ሲመረመር ተገኝቶ የተጻፈ እውነት ነው ይሄ ከነ መፍትሄው ነው የተገለጸው እና በዚህ ዘመን ቆሞ ለመገኘት የፋስት ፉድ ያልከው አይነት ነገር ፍጥነት ቆሞ ለአረጋግጦ አስተውሎ መራመድ እንደሚያስፈልግ ነው አሁን ሰዓታችንን ደው ለመሻማት እስቲ መደምደሚያ ላይ የጻፍከው ነገር ነው እኔ አሁን መደምደሚያና መግቢያ ላይ የጻፍከው ነገር ከዚህ መጽሐፍ ውስጥ ረፍ የሚያደርጉኝ እነሱ ነገሮች ናቸው ከብዙ ነገሮች ረፍ የሚያደርጉ የመንፈሳዊ ስጦታ አጠቃቀም አሁንይ ገጽታ በኢትዮጵያ መግቢያው ያው መቅደሙ ላይ የመጀመሪያ የተነገረው ነገርና መጨረሻ ላይ ለምሳሌ የሚኖርን ከሰውም ከእግዚአብሔርም ጋር የሚኖርን ግንኙነት በአግባቡ መምራት የሚያስችልን በቂ መረጃ መጽሐፍ ቅዱስ ይዟል ይህ የብዙ ጥያቄዎች መልስ ነው ምን ይሄንን መረጃ በማግኘት ይድናል ነጋዴዎችን ከማቅበጥም ራሱን ይገታል እነሱንም ከማቅበጥ ይታደጋቸዋል እኮ መረጃውን ካገኘ ከሰውም ከእግዚአብሔር ጋር ጸጋውን ይረዳበታል ጸጋውን ያውቅበታል እግዚአብሔር የሰጠውን ጸጋ ከእግዚአብሔር ጋር ይነጋገርበታል ቤተክርስቲያን ሄዶ በጋራ የእግዚአብሔርን ክብር ይገልጣል እግዚአብሔር ክብሩን በጸጋ ስጦታ ይገልጣል ለዛ ከዛ ህብረት ያተርፋል ብቻውን በር ዘግቶ ይነጋገራል ምክንያቱም በመጽሐፍ እግዚአብሔር ዝም ብሎ ጨለማ ውስጥ እንደነዳና በራልቶንም ብሎ ጻፈ አንድ ሰው የሚገርም ነገር አልቶንም ያለ መረጃ አልቶን በቃሉ መሰረት ነው የሚሰራውና መምራት የሚያስችልን በቂ መጽሐፍ በቂ መረጃ መጽሐፍ ቅዱስ ይሷል የሚያሳርፍ ሌላው መደምደሚያ ላይ የተገለጠው ንገጽ 49 ላይ 49 ላይ ሁሉም ዘመን የራሱ የሆነ እድልና ተግዳሮት ኖሮት እንደሚመጣ በማስተዋል እድሎቹን በብቃት ለመጠቀምና ተግዳሮቶቹን ደግሞ ተቋቁሙ ከተቻለም ለቀጣይ ትውልድ እዳ እንዳይሆኑ ቀርፎ ለማለፍ ያለንበትን ዘመን መመርመር እጅግ ጠቃሚ ነው እጅግ ጠቃሚ ዘመኑ ስንመረምር ምናገኘው የተወያየንባቸው ነገሮች እንደውም ጥቂቱ ነው የተወያየነው ከመጽሐፍ ቅዱስ አንጻር በዚህ ዘመን የምንኖረውን ህይወትና የምናገለግለውን አገልግሎት በእግዚአብሔር ቃል እየፈተሽን እና ያስማማል መጓዝ ግድ ይለናል የኛ ዘመን መንፈስ ቅዱስ በኃይል የሚሰራበት ዘመን በመሆኑ መንፈስ ቅዱስን የምንሰማበትንና ፈቃዱን ብቻ የምናደርግበትን አቋማችንንም እለት እለት መመርመር ተገቢ ይሆናል የሚያሰርፍ ቋንቋ ይሄ ነው እኔ ከበጥናት ውስጥ ጥናቶቹን በጥናት ነው የሰራው አካባቢ አይተ መጽሐፍ አገላብጠ ወደ 48 ዋቢዎች እዚህ ተጠቅሷል ከዛ ሁሉ በላይ ይሄንን ሐሳብ መቼም ከራስህ ከልምድህ ከባለፉት ንባቦች ያገኘው እውነት ይመስለኛል ይህችን ሐሳብ በተመለከተ እንደምታብራራልኝ ነገር ካለ መጽሐፍ መንፈስ ቅዱስ በጣም ይሰራል እሱን ማዳመጥ ተሻለ እንደምችን ስትጽፍ ምናልባት አንተም ራስህ አታርፋት ቃል ከዚህ ሁሉ ጥናት በኋላ ጥናቱ የፈጀብህን ያህል ጊዜ
መጨረሻ ላይ ያንን ሁሉ መታከት በዚህ ያረፍክ ይመስለኛል። ስለዚህ መደምደሚያ ነገርኝ እስቲ። እሺ፣ እዚህ መደምደሚያ ይሄ የመደምደሚያው የመጀመሪያው ፓራግራፍ ነው ወይ ደግሞ የመጀመሪያው አንቀጽ ነው። እዚህ አንቀጽ ላይ ሁለት ነገር ነው ማጉላት የፈለኩት። እውነት ነው በየትኛውም ዘመን የሚመጣ እድል አለ። አዎ፣ በየትኛውም ዘመን የሚመጣ ተግዳሮት አለ። እንደየዘመኑ እድሉና ተግዳሮቱ ይለያያል። ስለዚህ በየዘመኑ ያለው ሰው ምንድነው የሚጠበቅበት? እድሉን በአግባቡ አማጦ መጠቀም። ምን አለኝ እድል የሚለው ተግዳሮቱን ደግሞ ቀርፎ በቃ የተሻለ እድል ለሚቀጥለው ደግሞ ትውልድ ማስረከብ አለበት። ይሄን ለማድረግ የኛን ዘመን መርምረን እድሉን በደንብ በአግባቡ ተጠቅመን ያለን እድል ተጠቅመን ያሉ ተግዳሮቶችንም ደግሞ ቀርፈን ለማለፍ የሚያስችሉ ሁለት ነገሮች ናቸው ያሉት። እነዚህ ሁለት ነገሮች የዚህ መጽሐፍ መጀመሪያ መደምደሚያ ናቸው። አንደኛው የእግዚአብሔር ቃል መቅደም ላይ ተነግሯል። መቅደም ላይ የተጻፈው እዚህ መጽሐፍ ላይ ደጋግመህ ያነሳው የተጻፈው አለ። ምንድነው? በቃ ግንኙነታችንን ከእግዚአብሔርም ከሰው ጋር ያለን ግንኙነት የምንመራበት የምናስተካክልበት የምንትንበት መረጃ በቂ አለ የት? መጽሐፍ ቅዱስ ውስጥ። ስለዚህ ለየትኛውም ችግሮቻችን መልስ አለው ማለት ነው። መጽሐፍ ቅዱስ መልስ አለው። ስለዚህ አንድ ሰው መፍትሄ ፍለጋ ለችግሩ መፍትሄ ፍለጋ የትም ከመሮጡ በፊት ሁሉም መፍትሄ አለው መጽሐፍ ቅዱስ ላይ ማተኮር አለበት። ለእግዚአብሔር ቃል ቅድሚያ መስጠት አለበት፣ ስፍራ መስጠት አለበት ነው አንዱ እሱ ነው። ስለዚህ ከእግዚአብሔር ቃል ያለንን ግንኙነት ከእግዚአብሔር ቃል ያለንን ህብረት እየፈተሽን ነው መንቀሳቀስ ያለብን። ምን ያህል ቦታ አለኝ ሚለውና ሁለተኛው መሰረታዊ ነገር የዚህ ጥናት መጀመሪያ መጨረሻ መሰረታዊ ነገር መንፈስ ቅዱስ ያስተምራል፣ መንፈስ ቅዱስ ይመራል፣ መንፈስ ቅዱስ ይገልጣል፣ መንፈስ ቅዱስ ወደ እውነት ሁሉ ይመራል። ወደ እውነት ሁሉ ይመራቸዋል የምልክላችሁ እንደ ኢየሱስ ክርስቶስ እኮ እኔ ብሄድ ይሻላችኋል ያስባለ እኮ ነው መንፈስ ቅዱስ መምጣት። እኔ ካልሄድኩ አጽናኙ አይመጣም፣ ወደ እውነት ሁሉ የሚመራችሁ አይመጣም፣ አስተማሪያችሁ አይመጣም። ስለዚህ እኔ ብሄድ ይሻላችኋል። ለምን? መንፈስ ቅዱስ ስለሚመጣ። ያ መንፈስ ቅዱስ ያስተምራል፣ እውነትን ይገልጣል፣ ለስተት አይተውንም። ግን ምንድን ነው ህብረታችን ከመንፈስ ቅዱስ ጋር? ያለን ህብረት ምን ይመስላል? እሱም በደንብ መፈተሽ አለብን። መንፈስ ቅዱስን የምንሰማበት ጆሮአችን እንዴት ነው? መንፈስ ቅዱስን የምንጠማበት ልባችን፣ ስለመንፈስ ቅዱስ የምናሰላስልበት አእምሯችን እንዴት ነው? ጤናማ ነው ወይ? እንሰማዋለን፣ እንታዘዘዋለን፣ እንፈራዋለን፣ እንከተለዋለን። ለአንዳንዶቻችን እኮ መንፈስ ቅዱስ እግዚአብሔር እኮ እንትን ነው የቆሎ ጓደኛ ነው የኛ ቃል አስፈጻሚ ነው አይደል? የምንሰማው በዙሪያችን ያለን በቃ እኔ እንዲላለው እግዚአብሔር ቃልን ይፈጽማል ያን እኮ ምንዳፈርነን ብዙዎቻችን። ስለዚህ ምን ያህል ነው ህብረታችን? ምን ይመስላል? ምን ያህል ፍርሃት አለ? ምን ያህል እንሰማለን? ምን ያህል ቦታ እንሰጣለን? መለኮት መሆኑን ተረድተን አምላክ መሆኑን ተረድተን ምን ያህል እየተንቀጠቀጥንለት ነው የምንገዛለት? ስፍራችን ከመንፈስ ቅዱስ ስፍራችን የት ነው? ስለዚህ እለት እንሰማዋለን? ፈቃዱን እያደረግን ያለ ነው? ይሄን መፈተሽ አለብን። ይሄን ሁለቱን ነገር ካደረግን ለእግዚአብሔር ቃል ትክክለኛውን ስፍራ ከሰጠን ለመንፈስ ቅዱስ ትክክለኛውን ስፍራ በህይወታችን ከሰጠን ችግሮች ሁሉ ይቀረፋሉ፣ ትክክለኛው መስመር ላይ እንገባለን። ከነዚህ ግን ከሁለቱ ግን ካዛባን ያው ለችግር መጋለጣችን ግልጽ ነው ሚል ነው። ይሄ ጥናታዊ ጽሑፍ ጥናታዊ መጽሐፍ በቂ ጊዜ አልሰጠነውም እኛ። አሁን ጊዜው ራሱ አልፈቀደልንም። ነገር ግን አሁን ከመታየው የመንፈስ ቅዱስ አሰራር በመንፈስ ቅዱስም ቅድም ደግሞ ሁለት ምንጮች እንዳሉ ነግራል። ያቺኛው ምንጭ አንደኛው አደገኛው የተንኮለኛው የክፉን ምንጭ ምሳትረሳ በመንፈስ ቅዱስ አሰራር በኩል ተራ ንግድ ብቻ እንዳልሆነ ያኛው አንደኛው ምንጭም እንደሚሰራ በዚህ መጠን እስከዚህ ድረስ መተናል። ችግሮቹን በዚህ መልኩ አይተናቸዋል። አሁን የሚቀጥለው ዘመን ምን ያህል ምን ይመስላል? ምን መልክ ይኖረዋል? ከዚህ ዘመን ተነስተህ ስትናገር እንደገናም ደግሞ ይሄው መጽሐፍ እየጻፋችሁ ነው፣ ለጥናት እያቀረባችሁ ነው፣ ሰዎች እየተወያዩ ነው። በዚህ መጠን እየተገለጠ ነው ይሄ መልክ።
የወደፊቱ ዘመን ምን ይታያል? ምክንያቱም ባለፉት 4 5 6 እና 7 አመታት በተለይ ባለፉት 4 5 አመታት የተሸወድነው ያህል ከእንግዲህ እንሸወዳለን። ለምሳሌ በመዚህ መንፈሳዊ አሰራር ውስጥ በጣም በሚገርመው መልኩ እኮ ነው አሁን እየተነቃበትም እየተጻፈበትም ስለመጣ ማለት ነው። ምን እስቲ ምን ልዩነት አይታይህም? ምን ይታያል? እኔ የራሴን መረዳትና እምነት ልናገር። ከብሉክዳን ጀምሮ እግዚአብሔር መጽሐፍ ቅዱስ የሚነግረን እግዚአብሔር አሰራር አለ። አንድ ምሳሌ ላንሳ። በኤልያስ ዘመን ኤልያስ በጣም ብዙ መከራ አሳለፈ፣ ስደት ውስጥ ገባ። እግዚአብሔር አምላክ መሆኑ በሚፈለገው ደረጃ አለመወሰዱ፣ ሰዎች እግዚአብሔርን አለመከተላቸው በጣም አንገብግቦት የሆነ ቦታ ላይ ምን ታረጋለህ ሲባል እኔ ብቻዬን ለእግዚአብሔር ቀንቼ እዚያለሁ ሲል መጨረሻ ላይ እግዚአብሔር አይግደልህም አሉኝ ሰዎች፣ አንተ ብቻህን አይደለም ይሄን ያህል ቁጥር ሰዎች አሉኝ፣ እነዚህ ሰዎች ስራዬን ያስቀጥላሉ አይነት ምላሽ ነው የሰጠው። አሁንነት ነው አሁን ያለንበት ዘመን የተወሰነ ጨለምተኛ እንድንሆን የሚያደርጉ ነገሮች አሉት። ግን አምናለሁ እግዚአብሔር ሰዎች አሉት በዚህ ውስጥ አሉ። በዚህ ዘመን ውስጥ እንዲህ ጨለምተኛ እንድንሆን ባደረገን ብዙ ነገር በፍራት ውስጥ ባስገባን ዘመን ውስጥም እግዚአብሔር ሰዎች አሉት። እና ይሄ ነገር ይቀየራል፣ በእኔ እምነት ይቀየራል። አሁን ለቃሉ ጉዞ የሰጡ በእግዚአብሔር እግር ስር የሚጸልዩ የሚያለቅሱ ብዙ ወጣቶች እንዳሉ አምናለሁ። እንዲህ ነው ያለውን አው ነው ብሎ የሚሮጡ ሳይሆን ነው እንዴ ብለው በእግዚአብሔር ቃል የሚፈትሽ ትውልድ ይነሳል። እንደዚህ አይነት ትውልድ ይነሳል። ይሄ ትውልድ ነገሮች ይቀየራሉ። በደንብ ብሎ የሚቀየሩት ያስል ግን ብልሽቶች ሙሉ ሙሉ ይጠፋሉ ማለት አይደል? ስሙ ተግዳሮት የግድ ነው። ይቀጥላል አለ እስከ ኢየሱስ ክርስቶስ ዳግም መጽአፍ ድረስ ችግሩ ይቀጥላል በሁሉ ማጣጫ። ግን ደግሞ ችግሩን ተቋቁሞ ደግሞ እነተኛውን የክርስትና ገጽታ ይዞ የሚንቀሳቀሱ በትክክል እግዚአብሔር የሚከብርበትን አገልግሎት ደግሞ የሚያገለግሉ አሁንም አሉ፣ የበለጠ እየበዙ ይሄዳሉ የሚል መተን። እነሱ አሁን ያሉት እነተኞች እየጠፉ ሳይሆን እነተኞቹ እየበዙ፣ ግን የእግዚአብሔርን ስራ አገልግሎትን ሸቀጥ ያደረጉት ደግሞ እየቀነሱ እየመነመኑ እንደሚሄዱ ነው ማምነው። አመሰግናለሁ፣ በጣም አመሰግናለሁ። እንግዲህ ተመልካቾቻችን የመንፈሳዊ ስጦታ አጠቃቀምን አሁናዊ ገጽታ በኢትዮጵያ አንብቡ፣ ተወያዩበት። የዚህ ዘመን አንድ አማራጭ ቢኖር ሌላ አማራጭ የሌለው አማራጭ ቢኖር ጸንቶ መኖር ነው፣ ጸንቶ መቆም ነውና የዛሬው የመፅሀፍትና ህይወት ፕሮግራማችን በዚህ ያበቃል። እግዚአብሔር ከእናንተ ጋር ይሁን። ሰላም።